ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እጅግ ጠቃሚና አስተማሪ ሀሳብ ይዤላችሁ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው በትዳር በፍቅር ህይወታችሁ ውስጥ የወሲብ ግንኙነትን ስትፈጽሙ ሁሌም ተመሳሳይ የወሲብ አደራረግ ፖዚሽኖችን እንዳትፈጽሙና ሁሌም የምትፈጽሙት የወሲብ ግንኙነት አሰልቺ እንዳይሆንባችሁ የሚረዱ በጣም በተለይ ደግሞ ሴት ልጅን በወሲብ ግንኙነት ሰዓት የማትረሳው እርካታ የሚሰጡ አራት የወሲብ ፖዚሽኖችን እነግራችኋለሁ። እነዚህ አራት የወሲብ ፖዚሽኖችን ዛሬ ይዤላችሁ የቀረብኩት በተደጋጋሚ የሚደርሱኝ ጥያቄዎች ስላሉ ነው። በትዳር ህይወት ውስጥ በተለይ ያላችሁ ሰዎች የወሲብ ግንኙነትን ስንፈጽም ሁሌም ተመሳሳይ አይነት የወሲብ ግንኙነት ነው የምንፈጽመው፣ በዚህም የተነሳ ወሲባችን አሰልቺ እየሆነብን ነው የሚል ድግግሞሽ ያለው ጥያቄ ስላለ ለዛ እንዲረዳችሁ ነው። እነዚህ አራት መሰረታዊ ሀሳቦች በትዳር ህይወት ውስጥ ስትኖሩ በምትፈጽሙት የወሲብ ግንኙነት በጣም ለሴቷም ለወንዱም የሚሰጠው የተለየ የወሲብ እርካታ ያላቸው አራት ፖዚሽኖችን ነው የምነግራችሁ። እስከ ፍጻሜው አብራችሁኝ በመቆየት ይህንን ጠቃሚ መረጃ እንድታደምጡ በክብር ጋብዛለሁ። በመጀመሪያም ለቻናሌ አዲስ የሆናችሁ ይህንን የዶክተር ዮናስ የዩቲዩብ ቻናልን ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለፍቅር ለትዳር ህይወታችሁ ጠቃሚ የሆኑ ሀሳቦችን ከዚህ ቻናል ላይ ታገኛላችሁና ቤተሰብ እንድንሆን በአክብሮት እጠይቃለሁ። ይህ ጠቃሚ መረጃም ለበርካቶች እንዲደርስና እንዲማሩበት ይህን ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁኝ። ቀደም ብዬ እንዳልኳችሁ አራት የወሲብ ፖዚሽኖችን እነግራችኋለሁ። በተለይ እነዚህ አሁን የምነግራችሁ አራት የወሲብ ፖዚሽኖች በጣም ለእኛ ሀገር የሚሆኑና የወንድ ልጅ ብልት ትንሽም ትልቅም ቢሆኑ በወሲብ ሰዓት ላይ ሴት ልጅ ማርካት የሚያስችሉ በተለይ ደግሞ አጭር ብልት ኖሯችሁ የትዳር የፍቅር አጋራችሁን በወሲብ ግንኙነት በጣም ማርካት እየተቸገራችሁ ካላችሁ በጣም ለእናንተ የሚሆን ነው። ሴቶችም በእነዚህ በአራት የወሲብ ፖዚሽኖች ግንኙነት ብትፈጽሙ ከተለመደው የወሲብ እርካታ በጣም የተሻለና የተለየ የወሲብ እርካታን እንድታገኙ የሚረዷችሁ ፖዚሽኖች ናቸው። አሁን በቀጥታ ወደ እነሱ ገባለሁ። የመጀመሪያው የወሲብ ፖዚሽን ሴቷ በደረቷ ትተኛና ሆዷ ስር ትራስ ተደርጎ ወንዱ ከኋላ ሆኖ የሚፈጸመው የወሲብ ፖዚሽን አይነት ነው። ይሄ የወሲብ ፖዚሽን ብዙ ጊዜ በእኛ ሀገር ሲተገበር አይስተዋልም። ነገር ግን አሁን አንዳንድ ወጣቶች ባለትዳሮች በጣም ይህንን ፖዚሽን እየሞከሩት አስደሳች የወሲብ እርካታን እያገኙበት ይገኛሉ። ሴቶች በደረታችሁ ሙሉ ለሙሉ ትተኛላችሁ። እግራችሁን ቀጥ አድርጋችሁ ገጥማችሁ በደረታችሁ ከተኛችሁ በኋላ የወንዱ ብልት ወደ እናንተ ብልት እንዲገባ በደንብ አመቺ እንዲሆንና ብልታችሁ ወጣ እንዲል ሆዳችሁ አካባቢ ትራስ ማስገባት ነው። በዚህ ጊዜ ወንዱ ከኋላችሁ ሆኖ ከላይ ሆኖ የወሲብ ግንኙነቱን ሲያደርግ በጣም በጣም ለሴቷም ለወንዱም የሚሰጠው የተለየ እርካታ አለ። ለወንድ ልጅ በተለይ ደግሞ አጭር ብልት ያላችሁ ወንዶች ሴት ልጅ በቀላሉ ማርካት ከፈለጋችሁ ይህንን የወሲብ ፖዚሽን ብትጠቀሙት በጣም ይመረጣል። ምክንያቱም በዚህ ፖዚሽን ሲሆን ሴቷ ሆዷ ስር ትራስ ስትከት በደንብ ብልቷ ወጣ እንዲል ስለሚያደርግ አጭር ብልት በደንብ በጥልቀት ወደ ሴቷ ውስጥ እንዲገባ ያደርጋል። በጥልቀት ወደ ውስጧ ሲገባ ደግሞ በሴት ልጅ ብልት ውስጥ የሚገኘውን እጅግ በጣም አስደሳች እርካታ የሚሰጣትን ጂ ስፖት እያለን የምንጠራውን ቦታ በቀላሉ የወንዱ አጭር ብልት ሊያገኘው ይችላል ማለት ነው። ስለዚህ ይሄንን ፖዚሽን ብትጠቀሙት በጣም ይመረጣል። እዚህ ጋር ልነግራችሁ የምፈልገው በጣም ክብደት ያላችሁ ወንዶች ሳይሆን ቀለል ያላችሁ ይሄንን ፖዚሽን ብትጠቀሙት ይመከራል። ብዙ ጊዜ ሆዳችሁ አካባቢ ስብ የሌለና ቀጠን ያላችሁ ወንዶች ይህንን ፖዚሽን ብትጠቀሙት ተመራጭ ነው። ለሴቶችም ይህ ፖዚሽን በርካታ ጠቀሜታ ይሰጣል። አንደኛ፣ ምንም አይነት ድካም ሴቷ አይኖርባትም። ሙሉ ለሙሉ ዘና ብላ ሰውነቷን አፍታታ ብቻ በደረቷ መተኛት ነው። ከዛ ወንዱ ነው ከላይ ሆኖ
ግንኙነቱን የሚያደርጋት በተለይ ደግሞ እንዳልኩት ብልቱ በጥልቀት እየገባ ጂስፓቷን ስለሚነካላት በቀላሉ ለእርካታ ትደርሳለች። ወንዱም ደግሞ ብልቱ በጥልቀት ወደ እሷ ብልት ሲገባ የሚያገኘው የራሱ የሆነ እርካታ አለ። ሁሌም የተለመደ የወሲብ ፖዚሽን ስታይሎችን ከምትጠቀሙ ይህንን ሞክራችሁት የማታውቁት ከሆነ ብትሞክሩት በጣም በጣም የተሻለ የፍቅር ጊዜ የወሲብ ጊዜ ለማሳለፍ ይረዳችኋል ማለት ነው። ሁለተኛው የወሲብ ፖዚሽን ደግሞ ምንድን ነው? ሴቷ በጀርባዋ ትተኛና ልክ እንደተለመደው ሚሽነሪ እንደምንለው ፖዚሽን አይነት ሆኖ ይሄ ግን ለየት ይላል። ምንድን ነው ከሌላው የተለመደው የወሲብ ፖዚሽን ለየት የሚያደርገው? ሚሽነሪ የምንለው ሴት ልጅ በጀርባዋ ተኝታ እግሮቿን ከፍታ ወንዱ ከላይዋ ሆኖ የሚደረገው ኖርማል እኛ ሀገር ብዙ ጊዜ የሚዘወተረው የወሲብ ፖዚሽን ነው። ይሄኛው ፖዚሽን ደግሞ ሴቷ እግሮቿን ገጥማ የሚደረግ ነው። በጀርባዋ ትተኛና እንደተለመደው እግሮቿን መክፈት ሳይሆን እግሮቿን ትገጥማቸዋለች። እግሯን ገጥማ ወንዱ ደግሞ በተቃራኒው እግሮቹን ይከፍታል። ዳርና ዳር ወንዱ በውጭ በኩል እግሮቹን ሲከፍት መሀል ላይ እሷ እግሮቿን ገጥማ አንስታ የሚደረግ የወሲብ ፖዚሽን አይነት ነው። ይሄ እግሮቿን ሴቷ ስትገጥም እጅግ በጣም በርካታ ለወንዱም ለሴቷም የሚሰጣቸው ጠቀሜታዎች አሉ። ለወንዱ የሚሰጠው ጠቀሜታ አንደኛ የሴቷን ብልት በጣም ጠባብ ያደርግለታል። እንደሚታወቀው ወንዶች የሴት ልጅ ብልት በጠበበ ቁጥር በጣም እነሱ የሚያገኙት እርካታ እንደሚጨምር ይታወቃል። የወንዱን ብልት በደንብ አፍኖ የሚይዝ የሴት ልጅ ብልት ሲሆን በደንብ ለወንዱ የሚሰጠው የተለየ እርካታ አለ። ሴቷ ደግሞ ብልቷ በጠበበ ቁጥር የወንዱ ብልት በውስጧ ሲገባ በደንብ እየተሰማትና እያጣጣመች እርካታ እንድታገኝ ያደርግላታል። ሌላኛው በውጭኛው የብልቷ ክፍል የሚገኘውን ቂንጥር እያልን የምንጠራውን ቦታ የወንዱ ብልት በደንብ እያሸው ስለሚገባ ለሴቷ ሁለት አይነት እርካታዎችን መስጠት ይችላል። ሌላኛው ይሄ ፖዚሽን በጣም ጠቀሜታው አይን ላይን እየተያያችሁ ወንዱ ሰውነቶቿን እየነካካ ጡቶቿን እየነካካ በጣቱ ቂንጥሮቿን እየነካካ ተጨማሪ እርካታን እንድታገኝ ማስደረግ ይችላል። ስለዚህ ወንዶችም ሴቶችም በትዳር ህይወት ውስጥ ያላችሁ ሁሌም ተመሳሳይ ሴቷ እግሯን ከፍታ ወንዱ ከላያ ሆኖ ከምታደርጉት ይሄንን እግሮቿን ገጥማ እሱ በዳርና በዳር ከፍቶ ብትፈጽሙ የሴቷን ብልት ጠባብ ያደርጋል። ወንዶች በአጭር ብልትም በጣም በቀላሉ ሴት ልጅን ልታረኩበት የምትችሉት ፖዚሽን ነው ማለት ነው። ወደ ሶስተኛው አይነት የወሲብ ፖዚሽን ስንገባ ደግሞ ሶስተኛው ሴቷ ተኝታ ሁለት እግሮቿን ትከሻው ላይ አድርጋ የሚፈጸም ነው። ይህ ልክ ቅድም አሁን ገጥማ እንደሚደረገው ሆኖ እዚኛው ጋር ለየት የሚለው ምንድን ነው? ሁለት እግሮቿን ታነሳና ወንዱ ትከሻ ላይ ሰቅላ ነው የሚፈጸመው። ይሄ በነገራችን ላይ የፖዚሽን አሁን ላይ በጣም በርካታ ወጣቶች እንደ ሱስ ሁሉ እየሆነባቸው በጣም እየወደዱት የመጡትና በጣም በወሲብ ግንኙነት ሰዓት ላይ የሚረኩበት የወሲብ ፖዚሽን እየሆነ መጥቷል። በትዳር ህይወት ውስጥ ይህንን ፖዚሽን የማትጠቀሙት ከሆነ በጣም በጣም ወሲብ ላይ የምታገኙት እርካታ እስካሁን ድረስ የቀነሰ ነው። ከዚህ በኋላ ግን ይህንን ፖዚሽን ብትጠቀሙ እርግጠኛ ሁኝ የምነግራችሁ በጣም ሴቷንም ወንዱንም አስደሳች የወሲብ እርካታ የሚሰጥ የወሲብ ፖዚሽን ነው። ሴቷ ኖርማሊ በጀርባዋ ትተኛለች። ከዛ ሁለት እግሮቿን አንስታ ወንዱ ትከሻ ላይ ሰቅላ ነው። ይሄኛው ልክ ቅድም እንዳልኳችሁ አንደኛ የሴቷን ብልት በጣም ጠባብ ያደርጋል። ሁለት እግሮቿን አንስታ ወንዱ ትከሻ ላይ ስትሰቅል ጭኖቿ አካባቢ፣ ሆዷ አካባቢ ብልቷ አካባቢ ያሉ ስጋዎችና ስቦች ስለሚሰበሰቡ በደንብ ብልቷ ውስጥም ያሉ ስጋዎች ስብስብ ስለሚሉ ብልቷ በጣም ጠባብ እንዲሆን ያደርጋል። ሌላኛው ደግሞ ብልቷ ወጣ እንዲል ያደርጋል። በዚህ ጊዜ የወንዱ ብልት አጭር ቢሆን ራሱ በጥልቀት ወደ ውስጧ እንዲገባና እርካታ እንዲያገኙ የሚያስችል የወሲብ ፖዚሽን ነው። ሌላኛው
ይሄ ፖዚሽን ጠቀሜታው ምንድን ነው? ልክ እንደ ሌላኛው ፖዚሽን ቅድም እንዳልኳችሁ ለመሳሳም፣ ለመተያየት፣ በጣም ሰውነቷን ለመነካካት በጣም አመቺ የሆነ ፖዚሽን ነው። ግንኙነቱ ብቻ ማድረጉ ሳይሆን ወንዱ በእጁ ጡቶቿን እያሸ እየሳማት፣ እንዲሁም ደግሞ ቂንጥሮቿን ይብለጥ ለወሲብ ያነሳሳታል ብሎ ያሰባቸውን ቦታዎች ለመነካካት በጣም አመቺ ስለሆነ ለሴቷ ተጨማሪ እርካታን ይሰጣል። ለመጀመሪያ ጊዜ በትዳር ህይወት ውስጥ ያላችሁ ይህንን ፖዚሽን ስትሞክሩት ህመም እንዳይሰማት ሴቷ ወይንም ደግሞ ፍቃደኛ የማትሆን ከሆነ ወንዶች ቀስ እያላችሁ በሂደት መጀመሪያ አንድ እግሯን ተነሳላችሁ። እንደተለመደው የወሲብ ግንኙነቱን እየፈጸማችሁ ባላችሁበት ሰዓት ላይ ኖርማል ሴቷ በጀርባዋ ተኝታ እግሮቿን ከፍታ እየፈጸመች ባለችበት ሰዓት ላይ ቀስ እያላችሁ አንድ እግሯን አንስታችሁ ትከሻችሁ ላይ ማድረግ፣ እሱን እያለማመዳችሁ በሂደት ደግሞ ሁለተኛ እግሯን አንስታችሁ መስቀል። እንደዚህ እያረጋችሁ በቀስታ ግንኙነቱን እያስለመዳችሁ እንደዚህ አይነት አዳዲስ ፖዚሽኖችን ብትሞክሩ ተጨማሪ እርካታ ታገኛላችሁ። ወሲቡም አሰልቺ እንዳይሆንባችሁ ያደርጋል ማለት ነው። በመጨረሻ ልነግራችሁ የምፈልገው በጣም መሳጭ የሆነ የወሲብ ፖዚሽን አለ። ይሄም ምንድን ነው? ሴቷ ተንበርክካ የሚፈጸም እኛ አሁን በሀገራችን ብዙ የለመድ ነው ዶግ ስታይል የምንለው ወይም የፍንድድ እየተባለ የሚጠራው የወሲብ ፖዚሽን ሆኖ፣ ይሄ የሚለየው ምንድን ነው? ሴቷ በንብርክክ ትሆንና ልክ እንደ ዶግ ስታይል በደረቷ ወደ አልጋው አትተኛም። ቀና ብላ ወደ ላይ አንድ እጆቿን ወደ ኋላ አሳልፋ የወንዱን ጸጉሮች እየዳበሰች እጆቿን አንገቱ ጋር አድርጋ የሚፈጸም የወሲብ ፖዚሽን አይነት ነው። ይህም ፖዚሽን ብዙ ጊዜ በእኛ ሀገር አይፈጸምም። ነገር ግን ይህንን የወሲብ ፖዚሽን ብትጠቀሙበት እጅግ በጣም አስደሳች እርካታን ይሰጣቸዋል። ፖዚሽኑን በደንብ ወቁት። ሴቷ በንብርክክ ትሆናለች። ከዛ ወደ ኋላ ቀና ብላ አንድ እጇን የወንዱ ማጅራት ጋር አርጋ የሚፈጸም የወሲብ ፖዚሽን ነው። በአንድ እጇ ማጅራቱን ትይዛለች። ወገቡን ሰበር አርጋ በንብርክክ ስትሆን እጅግ በጣም እርካታን የሚሰጥ የወሲብ ፖዚሽን ነው። የወንዱ ብልት በጥልቀት ወደ ውስጧ እንዲገባ ያደርጋል። ሌላኛው ደግሞ እሷ እጆቿን ወደ ማጅራቱ አርጋ ወገቧን ሰበር አርጋ በምታደርግበት ጊዜ ወንዱ በፊት በኩል ጡቶቿን እያሸ በጣም በጣም ቂንጥሮቿን እያሸ ተጨማሪ የወሲብ እርካታን ይሰጣታል። በነገራችን ላይ ትንሽ ብልት ያላችሁ ወንዶች ከዚህ ፖዚሽን ይልቅ ዶጊ ስታይልን ብትጠቀሙት በጣም ተመራጭ ነው። ብልታችሁ በጥልቀት ስለሚገባ ይህንን ፖዚሽን ብትሞክሩት፣ ብዙ ጊዜ እንደሚታወቀው በዶጊ ስታይል የፍንድድ ሲሆን የሴቷ ብልት በደንብ ወደ ውጭ እንዲወጣና ብልቷ ሰብሰብ ስለሚል ጠባብ እንዲሆን ያደርገዋል። ስለዚህ ያንን ብትሞክሩት በጣም አሪፍ ነው። ዶጊ ስታይል ብልት በጥልቀት እንዲገባና ለሴቷ ጂስፓቷን እየነካ በጣም እርካታ እንዲሰጣት የሚያደርግ የወሲብ ፖዚሽን ነው። በነገራችን ላይ በጣም ብልታችሁ ረጅምና ወፍራም የሆነ ብልት ያላችሁ ወንዶች ዶጊ ስታይልን ከምትሞክሩ አሁን የነገርኳችሁ ሴቷ በንብርክክ ሆና ቀና ብላ ወደ ላይ የሚፈጸመውን ብታደርጉ ለሴቷ በጣም ይረዳታል። ምክንያቱም ረጅም ብልት ከሆነና ዶጊ ስታይል ከሆነ ብልቷ በጥልቀት ብልታችሁ ወደ እሷ ሲገባ እስከ ማህፀኗ የመድረስና ማህፀኗን የመጉዳት እድል ስላለው ከዛ ይልቅ ይህንን ብትሞክሩት እላችኋለሁ። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች፣ እንግዲህ በወሲብ ግንኙነት ሰዓት ሁሌም በትዳር ውስጥ ስትኖሩ የምትፈጽሙት የወሲብ ግንኙነት አሰልቺ እንዳይሆንባችሁ አዳዲስ የወሲብ ፖዚሽኖችን አዳዲስ ስታይሎችን በመጠቀም የፍቅር የትዳር ህይወታችሁን ማሳመር መቻል አለባችሁ። እነዚህ አራት ፖዚሽኖችም ለዚህ ይረዳችኋልና ብትጠቀሙባቸው መልካም ነው። ይህንን መረጃ ከወደዳችሁት ይጠቅማል፣ ያስተምራል ብላችሁ ካሰባችሁ ለሌሎችም እንዲደርስ ላይክ፣ ሼር እያደረጋችሁ እንድታጋሯቸው በክብር እጠይቃችኋለሁ። ለቤት አዲስ የሆናችሁ ቻናሌን ሰብስክራይብ እያደረጋችሁ ቤተሰብ ብትሆኑ ሁሌም ለፍቅር ለትዳር ህይወታችሁ ጠቃሚ የሆኑ አዳዲስ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። ያላችሁን ሀሳብና አስተያየት በኮመንት መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ